سلام انديت ناتشو دكتورز اغانا شبالالو انا بسين بول كلينيكوس تسرالو يني ني كوفيد كتبات كاند ور بفيت ماغنيت سلاچا بدلو سلاتسطين ሁለቱንም كتبات وسجالو እንደሚያውቁት መጀመሪያ ክትባቱ ይሰጥና ከሶስት ሳምንት በኋላ እንደገና ይደገማል ለኔ ምንም ሳይድ ኢፌክት አላገኘሁም አላመመኝም ትኩሳት አልነበረኝም በሰላም ነው የወሰድኩትና ለኔ ደህና ነበር አብዛኛውም ከኔ ጋር የሚሰሩት ሰዎች ልክ እንደዚሁ ደህና ናቸው አልፎ አልፎ ትኩሳት ሊኖራቸው ይችላል ራስ ምታት ሊኖራቸው ይችላል ትንሽ ይሄ የህመም አይነት ስሜት ሊመጣ ይችላል ግን አብዛኞቹ ከአንድ ቀን ሁለት ቀን በኋላ ይጠፋል በጠቅላላ ይጠፋል ማለት ነው እኔ በምሰራው ስራ ላይ እና በማየው በሽተኞች ላይ ኮቪድ እንዴት እንደሚያስቸግር እና እንዴት እንደሚጎዳ ስላየው እድሉ ሲሰጠኝ ለክትባት በአንዴ እሺ አልኩ እንደሚያውቁት እስካሁን መከላከያ ያለን ማስክ መልበስ ከሰው መራቅ እና አሁን ክትባቱን ተጨመረልን ስለዚህ ለኔም ለቤተሰቤም ለምሰራው ስራ ከሰዎች ጋር ስገናኝ መከላከያ አለኝ ማለት ነው ክትባቱ ስለወሰድኩ እና አለመውሰዱም ሀሳቡም አልመጣልኝም ቢካዝ ክትባቱን አግኝቼ ራሴን መከላከል ራሴን ለሌሎችን ሰዎች ፕሮቴክት ማድረግ ከቻልኩ ከመታመም ይልቅ ይሻላል ብዬ ወስኜ ወስጀዋለሁ ስለዚህ ተስፋችን ክትባቱ ለሁሉ ሰው ይደርሳል እና እርሶ ክትባት ማግኘት እድል ካላችሁ ከእርሶ ሐኪም ጋር መነጋገር ይችላሉ ግን እንዲበረታቱና እንዲወስዱት ነው የምንመክረው ለእኛም ለበሽተኞቻችንም ስለዚህ በሱ ጨርሳለሁ ኦኬ